ሰላም ጤና አስጥልኝ ተመልካቾቻችን ሰለሞን ሙልጌታ ጌታ ካሳ ነኝ ሳምንታዩ ቲክቶክ ሶልመን በኢቢኤስ ተጀምሯል ሰሞኑን እንደምታቁት ከዚህ ከኮቪድ-19 በተጨማሪ በተለይ በሀገራችን በኢትዮጵያ ልዩ ትኩረት የቆየው የጂኤሞ ጉዳይ ነው እንዲሁም ከዚህ ጋር በተያያዘ ባለፉት ሁለት ሳምንቶች ሁለት ኢትዮጵያውያን ሳይንቲስቶችን ከጀርመን ና ከአሜሪካ አቅርቤ በዚህ ጉዳይ ላይ ሳይንሱን ቴክኒኩን እንዲያስጨብጡን ፕሮንስ ን ኮንስ ጠቀሜታውን ስጋቱንም እንዲያጫውትን ጋብዤ ነበረ ለዛሬም በዚሁ ርዕስ ጉዳይ ደግሞ እጅግ በርካታ አመታት ካካበቱት ጠለቅ ያለ እውቀትና ልምድ እይታቸው እንዲያካፍሉን ከአዲስ አበባ በጣም በጣም አንጋፋ ምሁር ወደ እናንተ ይጀ መጥቻለሁ እንግዳይ በበርካታ ስኬታቸው የተነሳ ለማውስተው ከባድ ነው ራሱ የቻለ ዶክመንተሪም የሚያስፈልጋቸው አንጋፋ ኢትዮጵያዊ ናቸው እንዲሁም የእንግሊዝኛ ዶክመንተሪ ተሰርቶላቸዋል የኢትዮጵያ በአማርኛም እንደሚሰራ ተስፋ አደርጋለሁ ይኖርም ይሆናል እንግዳይ ሎሬት ዶክተር መላኩ ወረደ ይባላሉ ባለፈውም እንዳልኩት አለም ስለጣኔ ላይ ደርሳለች በጣም በሚባልበት በዚህ ወቅት አሁንም ረሃብ የትልቁ ችግር መሆኑ በጣም በጣም ያሳስባል ያሳዝናልም ልብ ይሰብራልም በዚህ ባለንበት ዘመን ራሱ ከ መቶ ሚሊዮን በላይ ወገኖች በረሃብ ይሰቃያሉ በየለቱም ከ25000 በላይ ሰዎች ከረሃብና ከረሃብ ጋር በተያያዙ መንስኤዎች ህይወታቸውን እንደሚያጡ ይዘገባል ስለዚህ ከረሃብ ጋር የሚደረግ ጦርነት ለማገዝ ሳይንስና ቴክኖሎጂ የመጠቀሙ ሂደት ከተጀመረ ሰነ ከነዚህም አንዱ እንደሚታወቀው ጂኤምኦ ነው ጀኔሪካ ሞዲፋድ ኦርጋኒዝም የሚባለው ነው ይህ አሰራር በእርግጥ አለም አቀፍ ረሃብን ለመቀነስ የመፍትሄ ያመጣል ወይ ጎንዮሽ ጉዳት አለው ወይ ጥቅም አለው የሚለው አሁንም በጎራ ለይቶ ክርክሩ እንደቀጠለ ነው የኢትዮጵያ ጂኤምኦን በመጠቀም ጥጥ ለማምረት እና እንዲሁም ደግሞ ድርቅን ለመከላከል የሚችል የበቆሎ ዝርያን በሙከራ ደረጃ ቁጥጥር በተሞላበት መልኩ ለመጠቀም በሯን ለመክፈት ተስማምታለች ከሚለው የሰሞኑ ዜና ጋር ተያይዞ የባለሙያዎች እንግዲህ እይታ በተለያየ መንገድ ይሰነዘራል የዛሬውም ፕሮግራም ከዚሁ ጋር የተያዘ በልምዱ ከፍተኛ ልምድ ካላቸው ኢትዮጵያዊ ደግሞ ጥበብና የእሳቸውን ዊዝደም ለመስማት ነው በእርግጥ ጄሞ ምንድን ነው ጥቅም አለ ወይ ጉዳቱስ አመጣጡስ እንዴት ነው የምግብ ዋስትናንስ እንዴት ያስጠብቃል ወይ ደግሞ ጉዳቱ በስቶ አለመጠቀሙ ይሻላል ወይ የሚለውንም ሌላስ ተመራጭ አማራጭ ሂደት አለ ወይ ለጂሞ አማራጭ ሂደትስ አለ ወይ በሚል ሁኔታ እንግዲህ ከሎሬት ዶክተር መላኩ ወረደጋ ጭውት እናረጋለን በአጭሩ እሳቸውን ለማስተዋወቅ ያህል ዶክተር ሎሬንስ ዶክተር መላኩ ወረደ የእጽዋት ዘረመል ተመራማሪና ሳይንቲስት ናቸው በኢትዮጵያ የመጀመሪያ ድግሪያቸውን ገና በወጣትነታቸው የያዙት ዶክተር መላኩ በኋላ ላይ በኢትዮጵያ አጣጠር በ1960ዎ ሳዎቹ እንዲሁም ውስጥ ለተጨማሪ ትምህርት ወደ አሜሪካ ሀገር በመሄድ የዶክተር ድግዳቸውን ኔብራስካ ዩኒቨርሲቲ ውስጥ በአግሮኖሚ ጄኔቲክስ ና ብሪዲንግ በማጠናቀቅ ወደ ኢትዮጵያ ወደ አገራቸው ተመልሰው ሀገራቸውን ለማገዝ ደግሞ ተመልሰዋል በጣም ደስ የሚል ነገር ነው በዚህም ሁኔታ በአዲስ አበባ ር ጀኔቲክ ሪሶርስ ሴንተር የሚባል ተቋምን አቋቁመው በዚያም በከፍተኛ ሀላፊነት በዳይሬክተርነት ሲያገለግሉ ቆይተዋል ከብዙ አመታት አገልግሎት በኋላም ሲድ ኦፍ ሰርቫይቫል የሚባል ፕሮግራም ደግሞ መስርተው የአዋሳ መስርተው በዚህ ላይም ሰርተዋል የአዋሳ ዩኒቨርሲቲ እርሻ ኮሌጅንም መስራች እሳቸው እንደሆነ ይታወቃል የዘረመል ወይም ደግሞ የጂን ባንክ በሀገራችን መስርተው በአለም ደረጃ አንደኛ የተባለውን ይሄ የሲድ ኮንሰርቬሽን ሲስተም የዘር አጠባበቅ ስርዓትንም በመፍጠር ደግሞ ይታወቃሉ ይሄ ደግሞ ይሄ ባዮዲቨርሲቲ የምንለው ወይ ደግሞ ብዝሃ ህይወት እንዲኖር እንዳይጠፋ እንዲድን ከማድረግ አንጻር ሳይንሱን ከድሃው አርሶ አደርጋ ያለውን ጥበብ በማዋሃድ ና በማጣጣም እንግዲህ ከፍተኛ ስራ ሰርተዋል ከዚህም የተነሳ የኖብል ሽልማት እኩሌታ የሚባለውን በተለይ በእርሻው ዘርፍ የራይት ላይቭሊሁድ አዋርድ የተሰኘውን ሽልማት ከፍተኛ ማዕረግ ያለውን ይህን ሽልማት እንደ አውሮያን አቆጣጠር በ1989 ዓመተ ምረት ተሸልመዋል በኢትዮጵያ በብዛ ህይወቱ ወይም ባዮዲቨርሲቲ የአፈሩ ይዘት እና የዘሩ ሬዳ በማጥናት እንግዲህ በተለያዩ ዘሮችን አሰባስቦ ከፍተኛ ጥራት ባለው ሁኔታ ጥናት እና ጥበቃ እንዳይጠፋ እና መተካት እንዲችል የአርሶ አደሩም ጥቅም እንዲጠበቅ እጅግ እጅግ ብዙ ትግልም ያደረጉ አንጋፋ ኢትዮጵያዊ ናቸው ዶክተር መላኩ በሳይንሱ አለም ላበረከቱት አለም አቀፍ አስተዋጽኦም አውትስታንዲንግ ኢንተርናሽናል ኮንትሪቢሽን አዋርድ የሚሰኘው ነውም ተሸላሚ የሆኑ እንግዲህ የዘረመል የጀኔቲክስ ሳይንቲስት ና የብዛሃ ህይወት ተመራማሪ ናቸው ስለዚህ በጣም በጣም ነው ማመሰግነው ዶክተር መላኩ ፈቃደኛ ሆነው ከአዲስ አበባ በዚህ ደግሞ ወቅታዊ ጉዳይ ላይ እንድነጋገር ወደ ፕሮግራም ስለመጡ አመሰግናለሁ እኔም አመሰግናለሁ እንግዲህ እስቲ እርስዎ በጣም የሚታወቁት ሽልማቱም ደግሞ በጣም ከዚህ ሁኔታ ጋር የተጠጋጋ ነው ለኢትዮጵያውያን ለድሃው አርሶ አደር ጠበቃ ሆነው እንዲሁም ደግሞ የአርሶ አደሩ የጥንት እውቀት እርሻ የመጣው ሳይንሱም ሳይመጣ ቴክኖሎጂም ሳይራቀቅ በፊት እርሻ የሚባለው ጥበብ በሰው ልጅ ውስጥ የነበረ ነው እና ያን ጥበብ በፍጹም መቶ የለብንም ሳይንስን ስናራምድ ሳይንቲስት ነው እርሶ ነገር ግን የገበሬውን የአርሶ አደሩን ደግሞ ጥበብ አንድ ላይ እናዋሃድ በሚል በጣም ብዙ ስራ ሲሰሩ ቆይተዋል ይሄ ባዮዲቨርሲቲ ወይም ደግሞ ብዛ ህይወት የሚባለው ነገር እጅግ በጣም ወሳኝ ለሰው ልጅ ህይወት በጣም ወሳኝ እንደሆነም ለአፍሪካም ለኢትዮጵያም ወሳኝ እንደሆነ ሲሟገቱ በዚህ ላይ ብዙ ስራ ሲሰሩ ቆይተዋል እና ስለዚህ በዛ ህይወት ወይም ደግሞ ስለ ባዮዲቨርሲቲ ያጫውቱን እና ይሄ ነገር እንዴት ሆኖ ወይም ደግሞ ሳይንስ እና ጂኤሞ ከዚህ ጋር እንዴት ይገናኛል እንዴትስ በስ ላይ አስተዋጽኦ አለ ወይ ወይስ ኢምፓክት አለ የሚለውን እስቲ ያጫውቱን ዶክተር መላኩ መልካም ነው በደፈናው የብዛዮት ወይም ባዮዳይቨርሲቲ በተለይ የሰብልና የመሳሰሉትን ለእንደስትሪም ለምግብም በብዙ አይነት መልኩ ለጤና አካባቢ አስተዋጽኦ የሚያደረጉ ይህን የመሳሰሉት ነገሮች ሁሉ አመጣጣቸው እንግዲህ መሰረቱ ያው በተፈጥሮ ሀይል በምታገዝ ወይም ተጽዕኖ ምክንያት አደሩ በግብርና ላይ አለው ማለት ነው ህብረተሰብ ከዛ ጋራ ራሱን እያስተካከለ ከጊዜ ወደ ጊዜ ለብዙ ሺህ ዓመታት ሲመርጥ ሲያለማ ሲል የኖረው ነው እንግዲህ ያ ነው ህብረተሰቡ ራሱ ፍላጎቱ ብዙ አይነት ነው ምርት ላይ ብቻ አደለም እርግጥ እዚ ላይ እንግዲህ አንድ በኋላ የምንነጋገረው ይኖራል ዋናው ነገር ለብዙ አይነት ጉዳዮች ነው የሚፈለገው ከጣዕም አንስቶ የማብሰል ላይ ወይም ደግሞ ለባህላዊ ጥቅም የሚውልበት የፍላጎቶቹ ብዛት ቁጥራቸው ብዙ ነው ለማለት ይቻላል በመሆኑም ለዛ ሲመርጥ ምርታማነትንም ሙሉ በሙሉ ትቶታል ባንል በአንጻራዊ ስናየው መጠነኛ ነው እንግዲህ ምንድነ ሰፋ ያለ ይዘት ይዞ ነው የሄደው ያ የተፈለገበት ምክንያት ምንድን ነው አንደኛ ብዛቱ ለብዙ ነገር ነው የሚፈለገው ለምርቱ እንግዲህ ምርት ብቻ ፐርሴ ምርት ብቻ ሳይሆን በኑትሪሽን በኩል አለ ላይቭሊሁድ አለ ለቤት ግብአቱ የሚያስፈልገው በላይ ደግሞ አውጥቶ የሚሸጠው አለ ለገቢ እንዲያገኝ ይህን ለመሳሰለ ነገር ሁሉ ያውለዋል ይህም በማድረጉ የፍላጎት አይነት ብዛት በመሆኑ መሆኑ ራሱ ደግሞ የጠቀመው ምንድን ነው ዳይቨርሲቲውን አሰፋው ለአንድ አይነት ነገር ብቻ አይደለም የሚመርጠው ማለት ነው በአንጻሩ ለምሳሌ በብሪዲንግ ፕላንት ብሪዲንግ በዛ ላይ የሚሳተፈው ሳይንቲስት ያቺ የሚፈልጋትን ብቻ ላይ ስለሚያተኩር በተለይ እንግዲህ ብዙ ጊዜ ይልድ የሆኑ ኳሊቲ ምናምን የመሳሰለ ነው በጣም ስፔሲፊክ ስለሚሆን ያጣብበው ና ብዙዎቹ በዛ ምክንያት ይጠፋሉ ማለት ነው ይህ እንግዲህ እንደዚህ አይነት እንትን አለ ዋናው ነገር ምርታማነት ቀጣይነት እንዲኖረው ደግሞ ይረዳለ ያ ብዛይወት መኖር ደግሞ አንድ ነገር ምንድን ነው አንድ ግብርና ህብረተሰቡ እኮ ሪስኩን ስፕሬድ ያደረጋል ኦቨር ታይም ደግሞ በእንትን ቦታ የተለያዩ አንዱ ጋር ብቻ አይደለም አንድ የዘር አይነት እንትን የሚኖረው ለምሳሌ አሁን ኢትዮጵያ ውስጥ እንደ አዳ አካባቢ አንድ አይነት ዘር ቢኖር እስከ እንትን ድረስ ይሄዳል ወሎን ሁሉ አልፎ ሊሄድ ይችላል በየቦታው ተዘርግቶ ታገኘዋለ ግን በምትሄድበት ጊዜ የተለያየ መልክ ይዞ ነው የሚኖረው ያ ምንድን ነው እዚ አንዱ ጋር ቢጠፋ አንዱ ጋር ይኖራል ፕላስቲሲቲ አለው እንግዲህ ይሄ ደግሞ ሊኖር የቻለው ብዛዮት ዊዚን በንትኑ በዛ በዘሩ አይነቱ ውስጥ ስላለ ነው ይህ አንድንትን ነው ደግሞ በንትን በሰብልም አይነቶች አለ የተለያዩ አይነት ስፒሽስ ይኖራሉ እነሱ ደግሞ በመኖራቸው አማራጭ ብዙ ይኖረዋል ማለት ነው በኑትሪሽኑም በኩል በተለያዩ ነገሮች ሁሉ ጥቅም ላይ ይውላል እንግዲ ዳይቨርስቲ የሚባለው ለዚህ ላይ ነው ጥቅሙ ብዛዎት በጣም ቆንጆ ከዚህ አንጻር እርስም ሀላፊነት በሀላፊነት አቋቁሞ ለረዥም አመት ያገለገሉት የዚሁ በኢትዮጵያ የሚገኘው የእጽዋት ዘረመል ባንክ ወይም ጂን ባንክ በጣም በርካታ አይነት ዘሮችን በዛ ውስጥ እንደጠበቃችሁ ለመረዳት እያለው እና ከብዙ ደግሞ ይህን ሲያደርጉ ደግሞ ሳይንሱንም ተጠቅመው እንደገና ደግሞ ከእርሶ ቲም ጋም በተለይም ደግሞ የአርሶ አደሩንም ደግሞ ተሳትፎ በጣም አካተው ነው ይሄን ያደረጉት እና የዚህ የጂን ባንክ የኢትዮጵያ የጂን ባንክ የዘረመል ባንክ ጉዳይ ዛሬ ላይ የምንደርሰዋል እርሶ ከአገልግሎቶ እንግዲህ በአሁን ሰዓት ላይ በረፍት ላይ ይገኛሉ አገልግሎቶን ጨርሰው ዛሬ ላይ ያለው የዚህ ሂደት ምን ይመስላል የሚያውቁት ነገር ካለ ማለቱ በጣም ጥሩ ነው እንግዲህ እንደዚህ ነው ሲጀመር የዘረመል ባንክ ወይም ጂን ባንክ ተብሎ የተጀመረው ያው እንደሚታወቀው ኢትዮጵያ ውስጥ እዚህ አዲስ አበባ ቀበና አካባቢ ነው ያው የእጽዋት ጀኔቲክ ሀብት ማዕከል ተብሎ ተጀመረ ያ ምንድን ነው የተለየ ነገር የለውም ነበር እርግጥ በአፍሪካ ምናልባት ከደቡብ አፍሪካ በስተቀር ያኔ ደግሞ በጀመርንበት ጊዜ ስለዛ ቦታ ብዙ የሚታወቅም የለም ግን እንደሚገባኝ ያው እነሱም በበኩላች እዛም እንኳን የዚህ አይነት ሴታፕ አልነበረ ደግነቱ የጀርመን እርዳታ ወደ 12 ሚሊዮን ዲማርክ በጊዜው ስለተገኘ ነው እንግዲህ ምንድነው እንደው በልማድ ያለው ኮንቬንሽናል የሆነው እንትን የዘረመን ባንክ ነው የተቋቋመው ያ እንግዲህ ኤክሲቱ ኮሌክሽን ይሉታል ከሌላው አምጥተ የተለያዩ ናሙናዎች ከየቦታው ተሰብስበው ከመቶ ዘጠና አምስት ፐርሰንት እጅ ማለት ነው የሚወክል ያንን ያለውን ሀብት ማለት ነው ላይ ያለው ተብሎ ቲዮሬቲካል ነው ይሄ መልበ ስታቲስቲክስ መምናምን ላይ ያለ ያተኮረ ነው አምጥት ትናንሽ ናሙናዎች እጅን ባንክ ውስጥ ይከተታሉ ለረጅም ጊዜ ለአጭር ጊዜ በመሳሰለ መልክ ይቀመጣል ያ እንግዲ የተለመደ ነው መጀመሪያ ራሻ ጀመረ ከዛ እና አሜሪካ በአለም ውስጥ አለ ልክ በዛ ስታንደርድ ነው ኢትዮጵያ ውስጥም የጀመር ነው የነበረው እና ይሄ ሂደት እያለ ብዙ ጊዜቀነቅነ ነበር እሱ ነገር መኖሩ ጥሩ ነው አስፈላጊ ነው ለምን ከዛ ለተመራማሪዎች በብዙ መልክ በየአይነቱ ለብል ፕላንት ብሪደርስ አሉ አደለም አሉን ለነሱም የሚፈልጉትን አይነት እንትን እኛ ጥናና ጥቅሙ ይሄ ነው ስንላቸው ወስደው ስራ ላይ አውሎታል በብዙ አይነት መልክ ሊቀርብ ይችላል እሱ ይሄ ግን የሚታየኝ የነበረው እንዴ ይሄን አምጥተን አከማችን ኢትዮጵያ ውስጥ ያለው ዳይቨርሲቲ ማአት ነው ያንኑ ሁሉ አሁን ሪፕሬዘንታቲቭ የሆነ ማቴሪያል ይህን ህል አከማችን ማለት ይቻለ ብዙ ነው እንግዲህ ሰበሰብ ነው ማት እና እንዴት ነው የሚል እንትን ይለ ነበር እንደ ሆኖ ደግሞ በመሀል የረሃብ እንትኑ የድርቅ አንድ ጊዜ መቶ እንግዲህ ረጅም ዘመን ነው የማወራው ጊዜ ያነ ችግር ላይ ስንኖር ሌላ ሌላ ነገሮች መጡ ለምሳሌ አሁን በእርዳታ የሚመጣ ምግብ አለ ሲመጣ ገበሬው ደግሞ እጁ ላይ ለዘር ያቆየውን ለብዙ ሺ ዓመት ደና አድርጎ በጥሩ ሁኔታ አልምቶ የነበረውን ይበላው ጀመር ምክንያቱም ሕይወቱም አዳን አለ አሁን እዛ ላይ ነው እንግዲህ እኛም በዘመቻ መልክ ብዙ ነገር ለማድረግ ሞከር እንደውም ይሄ የመጣውን እርዳታ የሚመጣውንትን ማሲቭ የሆነ ኢንትሮዳክሽን ነው እዛ ውስጥ ነጋዴውም እጁን ሊከት ይችላል በሰበቡ በሽታና ተባይ አብሮም ሊመጣ ይችላል ከሁሉ ደግሞ የበለጠ አንዴ ከገባና ዘር ላይ ከዋለ ሌላውን ሊያጠፋው ነው ያን ሁሉ ሀብት ሊተካብን ሆነ እና ይህን ሁሉ እሱ ላይ ጥረት አረግን በኋላ ግን እዚህ ላይ እስከ መቼ ነው ምንቆዩ በሚል ተነስተን ነው እንግ ለመሆኑ ሳይንሱ ያለው የት ነው መነሻውስ የት ነው የግብርና ህብረተሰብ እኮ ያለው እጅ ላይ ያለው ጥበብኛ ስለማናቀው ነው እንደ ብቻ ጠቅላላ ምንም አቅም የሚል ግምት ይዘን ነው ግን ትልቁትን ኢንዲጅነስ ኖሌጅ ሲስተም አለ ያ ገና ምንም ብዙ ማናቀዋለ እና እሱ ላይ ነው እሱ ላይ ነው ትልቅ ያተኮድ ነው በጣም ቆንጆ በጣም በጣም እንግዲህ በማገናኘት ምንድነው ከእዚህ ባንክ ውስጥ ያስቀመጥከው ኢቮሉሽን ራሱን አስረህ ነው ቁጭ አልከው ከመቶ ዓመት በኋላ አሁን ያዛ ውስጥ ያከማቸ ነው ለረጅም ጊዜ ቦታ አይኖረው ግን ገበሬው እጅ ደግሞ ይህንን ብናረግ ን ኦን ፋርም ኮንሰርቬሽን ስሩ ዩዝ ጥቅም ላይ እያለ የተጠቀመበት ማንበርማ ሴም ታይም ቢኖር ጥሩ ነው ብቻውን ደግሞ ላዋጣ ይችላል ስለዚህ ሁለቱ ተደጋግፈው አንድ ላይ ቢሄዱ ፎርማል እና ኢንፎርማል ሲስተሙን ማገናኘት ለመጀመሪያ ጊዜ እንግዲህ በአለም ይህን ለዚህ ነው በአለም አንደኛ የተባለው በሬቲንግ ነው እስቲ ከሰሞኑ ጋር በተያያዘ አንድ ጥያቄ ጠይቆት ዶክተር መላኩ መግቢያ ላይም እንዳልኩት የጂኤሞ ጉዳይ አሁን የዜና ርዕስ ሆኗል እንግዲህ አንዳንዶቹን ነገሮች እንዳልኩት ጥጥም ይሁን የበቆሎ ዘርም ይሁን አንዳንድ ነገሮች ለማድረግ እንቅስቃሴዎች የመጀመር ሁኔታ ያሳያሉ ሳይንቲስቶች ያቀረብኳቸው እንግዶች የራቸውን እይታ ሰጥተዋል ባለፉት ሁለት ሳምንታት ውስጥ እርስዎ ደግሞ በዚህ አንጻር አንጋፋ የሆነ ልምድም ስላለት ከዚህ አንጻር የእርሶን እይታ ማወቅ ፈልጊ ነው ስለዚህ የእርሶ እይታ ምንድ ነው አሁን አንዳንድ እንቅስቃሴ ከጄሞ ጋር በተያያዘ በኢትዮጵያ ሊደረግ የታሰበው እርሶ ደግሞ እንደ እጽዋት ጀኔቲሲስት እንደመሆኖ የዘረመል ሳይንቲስት እንደመሆኖ ከዚህ አንጻር ከአርሶ አደሩ ጋር በጣም በቅርበት ለረዥም አመት ስለሰሩ ከዚህ አንጻር ምንድን ነው ፕራክቲስ ቢጀመር በኢትዮጵያ ምንድን ነው ውጤቱ ብለው ያስባሉ ከንሰርን ካሎትም ወይ ደግሞ ስጋት ካሎትም ስጋት ሆንም እንደው እስቲ በዚህ ላይ ያጠራርገው ቢያጫውቱን ጥሩ ነው እንግዲህ በደፈናው ለመናገር ነው ባጭሩ ኢን ኮንቴክስት ስ ሎፕድ ን ዩዝድ ጂኤምኦ ጄኔቲካሊ ሞዲፋይድ የሆነ ማቴሪያል አደገኛነቱ ይታየኛል በብዙ መልኩ በደፈናው ስንነጋገር ማለት ነው። እንግዲህ አንተም አንዴ ስትናገር የሰማሁት ነገር አለ ሁለት ስለት ያለው ቢሏ ነው እንደዚህ ስትለ ጥሩ አባባል የሚጠቀስም እንደ አይነት ነገር ነው እና አጠቃቀሙ ላይ እንግዲህ ው ሮማቴሪ ያሉ ጥሬ ሀብት ያለው እኛ እጅ ነው እንደዚያ እንደ ኢትዮጵያ አይነት ሀገር እንበል ቴክኖሎጂው ተስፋፍቶ ያለው ሌላ ጋ ነው እንግዲህ ጥቅም ንግድ ላይ ያተኮረ በጣም በጣም በሞኖፖሊ ላይ ያተኮረ አይነት ፓርትነር ጋራም ሆነ ከእንዲ አይነቱ አካል ጋር መዋዋል ያ የሚያመጣውንትን ደግሞ አገባባቸች እንደ ኢንትሪ ፖንት የሚጠቀሙባታለች በጥጡ ላይ ለቢቲዥን የመሳሰለ ደግሞ በተለይ ሙከራ የሚሉት የት ቦታ ነው የምትሞክረው ይኮ የቦታው ምንትን ኮ አለ አሁን በተለይ እንደ በቆሎ አይነት ላይ ልሞክር ማለት በተጣበቡ ቦታዎች ላይ የት ቦታ ወስደ ነው እንዲህ አይነቱን ነገር የምታደረገው ብከላው ላይ ያለው ሪስክ አለ ብዙ ብዙ ነገሮች አሉ እና ከዚህ ሁሉ ምንድነው እኛ አሁን ሙገት ውስጥ መግባት ዋጋ የለው ሴሌክቲቭ አንዳንድ ነገር እንደ ይሆናል ብለን የምናምንበት መንገድ ቴክኖሎጂውን የምቃወም አይደለም አሁን አጠቃቀሙ ላይ ለማሙ ላይ ይህን የመሳሰለ ነገር ላይ ነው ምንድነው ሙግት ውስጥ ከመግባት አማራጭን ማምጣት ነው እዛ አማራጭ ላይ እሱን አጎልብቶ አንድ ደረጃ ላይ አደርሰን ይሄ ማስፈልግበት ደረጃ መድረስ እኮ እንችላል ይህን ያልኩ በምክንያት ኢትዮጵያ ውስጥ ዳይቨርሲቲ ብዙ ከመሆኑ የተነሳ ጀነቲክ ጂን ፑል ውስጥ ያለው ሀብት ገና የማናቀው ነው ድሮፕ ዮር ባኬት ራይት ወር ዩአር እንደተባለው አይነት ነገር ነው ከዛ ውስጥ ገና ያልነካ ነዋል እሱ ላይ የበለጠ ብናተኩር ይሻላል ባይነኝ ደግሞ ጂኤምኦ ከማለት ኖቨል ቴክኒኮችን መጠቀም ካስፈለገ ካፓሲቲያችንን ችሎታችን ላይ ማተኮር ነው ለአዌርነስም ስለ ጂኤም ሆነ ስለዚህ እውቀቱ እንዲኖረን ያስፈልጋል ምንጥለውና ምንቀበለውን ጥሩ አርገን ለማወቅ በጣም ግሩም ነው ከእሱ አንጻር የአማራጭ ጭደቶቹንም ልጠይቆትና ከጂሞ ጋር የተያዘ አንድ ጥያቄ ጨምራለሁኝ ቀደም ሲልም እንዳልኩት እርስዎ በጣም ከሚታወቁትና ስኬት ካስመዘገበሉ በርካታ የስራ ህይወቶ አንዱ የሳይንስንና ትራዲሽናል ወይም ባህላዊ የሆነውን ጥበብ የአርሶአደሩ እጅ ላይ ለብሱ ሺህ ዓመት የነበረውን ኢንዲጂነስ ማ አዋህዶ አንድ ላይ መስራት የሚለው ነው ከዚህም አንጻር ነው ይህንን ልቅ የሆነ ሽልማት የሚያገኙት መግቢያ ላይ የጠቀስኩትን ያገኙበት ምክንያት ስለዚህ ስለዚህ አፕሮች ስ በአጭሩ ንገሩን እና ተመልካቾች የምንዲያውቁ ስለ ጂኤሞ እና ስለ ብሪዲንግ የምና የማዳቀል ሂደት የምንለው ማለት ነው ያለው ልዩነታቸው ነው ፈንዳሜንታል ልዩነት አላቸው ዛምዶ አላቸው ወይ ከሚለው አንጻር ወይም ደግሞ ብሪዲንግ እና ሃይብሪድ በሆነ ሁኔታ ማለት በተዳመረ አይነት ሁኔታ እንግዲህ መጠቀም ይቻላሉ የቴክኖሎጂውን ስለዚህ እስቲ ያጫውቱን ቴክኖሎጂ እኮ ያውለ እንግዲ አሁን ኖቨል የሚሉት እኮ ነገር ራሱ ሞዲፋይድ ኦርጋኒዝም እኮ ነው እሱ እሱ ሳይሆን አሁን እኛ አሁን የምንፈልገው ምንድነው ማዳቀል ምንል ው ኤንሃንስሜንት ማጎልበት ያለው አንድ ነገር ኢትዮጵያ እንግዲህ ትልቁ ነገር ሌላውም ቦታ ሊኖር ይችላል እንደኛ አይነት ቦታ ምንድን ነው በእንትኗ በጥቅሉ ለመናገር ያለን ሀብት እንትን አዳፕቲቭ ጂን ኮምፕሌክስ አለ በጣም ሰፊ የሆነ የጀኔቲክ ኮምፕሌክስ የሆነ ማቴሪያል ነው ያለው እጃችን ላይ ያ ምንድን ነው ብዙ ነገሮች ቀጣይነት ላይ የበሽታ የመቋቋም ድርቅ ሲመጣ በኩሊብሬም የመቆየት ባህሪ ይኖረዋል ያ እንዳይጠፋ ነው እሱን በእሱ ላይ ቫሊ አድ ማድረግ ኤንሃንስሜንት ምንድነው ለምሳሌ አሁን በሂደቱ ላይ እንግዲህ ምርታማነት ወይም ይልድ የሚሉት ነገር አለ ብዙ ማምረት እንድንችል የሳይንቲፊክ እውቀትና ቴክኖሎጂ ብናክልበት ግን ከገበሬ ጓር አብሮ በመስራት ይህን ያደረግ ነው እኛ አሁን እሱን ለማድረግ ደግሞ ማሳው ላይ ሄደን በግራስሩት ሌቭል ማለት በተለይ ሴቶቹ ላይ ያለው ስኪል ቀላል ነገር አይደለም አይናገሩም እነሱ ተነስቶ ና ቃለ አይሉም ግን ስጠይቃቸው አብረ ከሰራ ከነሱ ብዙ ትማራለ እና ምንድነ ያደረግ ነው እኛ የዘር ጅን ባንክ የሚሉትን ጀመር እዛው እነሱ ላይ አሁን በሰፊ ዞታል የኢትዮ ኦርጋኒክ ሲድ አክሽን የሚለው የሚባለው በዶክተር ረጋሳ ፈይሳ የሚመራለ እሱም አብሮከን ጋር ይሰራ የነበረ ነው እና ከአብረን ነው እንግዲህ ከኔ ስተው እሱ ቀጠለ አሁን አስፋፍቶ ይዘዋል ቁም ነገሩ ምንድነው ግብርና ህብረተሰቡ ሊሰራ የሚችለውን ሳይንቲፊክ ኖሌጅ ብታክልበት የሆነ ሲነርጂ ይኖራል ከሁለቱም የተሻለ ያ እንግዲህ ማጎልበት ነው እንዳንድ ዋናው አማራጭ ነው ያ እዛው ስታረግ ምንድነው ሲድ ሪዘርቭ እንትን ሁሉ ታረጋለ ኮንሰርቬሽን ራሱ እዛ ውስጥ ማሳው ላይ ይኖራል ኢንዲጅነስ ኖሌጅ ላይብራሪም ይኖርሃል ያለውን እውቀት እንዳይጠፋ ቱ ኬፒት አላይቭ በኦዶ በምንም መልክ ታከማቸዋለ ለምን ኖሌጅ ሲስተሙና ማቴሪያሉ አብሮ ነው የሚሄዱት መለያየት አይቻልም ይህን ነው እንግዲህ በማድረግ ከጅን ባንኩ ደግሞ ያሉት ቴክኒሽንስ አዋቂዎች እዛ ሄደው ይሳተፋሉ ከገበሬው ጋር ከውጭም ያገናኙታል ገበሬውን ይህን የመሳሰል አይነት ተሳትፎ ይኖራል ለማለት ነው በጣም ቆንጆ ከዚሁ አንጻር ም ግንዛቤ እንዲኖራቸው የእርስም አንጋፋ ልምድ እዚህ ላይ ላለው እይታ በጣም ወሳኝ ነው ብዬም ስለማምን ተጨማሪ ከዚህ ጋር ጠይቄ የእርስንም አንድ አስተያየት መቀበል ፈልጌ ነው ስለዚህ ብሪዲንግ ኢንዲጂነስ የሆነው እውቀት በተፈጥሮ ሁኔታ ማዳቀል እያዳቀሉ የዘር ጥራትን መጨመሩ ሂደት ከድሮ ጀምሮ በሺዎቹ አመት ውስጥ የሚቆጠር የእርሻ ከነበረበት ጊዜ ጀምሮ የነበረ ነው በኋላ ላይ ግን ደግሞ ሳይንሱ ና ቴክኖሎጂ ደግሞ ሲያድግ እንዳል ነው የጄኔቲክ ፎርሜሽንን እንግዲህ ሞዲፋይ በማድረግ እንግዲህ አሁን ጂኤሞ የሚባለው ስም ምህፃረ ቃል ሆኖ ያው ብዙ የሚያጨቃጭቅ ሆነ እንጂ ጂኑን እንግዲህ ስናዳቅል ይመስለኛል ተሳስቼ ከሆነ እርሶም ከእርሶም መማር ስለመንፈ ስናዳቅል እንግዲህ በተፈጥሮ ሂደትም ቢሆን የጂ ኢንፎርሜሽኑን እየቀየረን ነው መሰለኝ እንግዲህ እና ያ ደግሞ አሁን በላቦራቶሪ በሳይንስ በቴክኖሎጂ ታግዞ ያንን ደግሞ የሚያሳልጡ የሚያፋጥንም ሂደት መጣ ማለት ነው ስለዚህ በእርስ እይታ ይሄ ነገር ቅድምም ቀደም ሲል ሲጠቅሱ እንደሰማሁት ከቴክኖሎጂ ጋር ለምችግሩ ብዙ ጊዜ ኢምፕሊመንቴሽኑ ነው ብዙ ጊዜ ደግሞ የንግድ ነገር ስለሆነ ም ባለፈው እንግዶች ስ ጠይቀ ጥያቄ አንዱ ነው አለም አቀፍ ግዙፍ የሆኑ ኩባንያዎች ልክ እንደ ንብረት እንደ ኮምፒውተር እንደ በርና እንደ ሶፋ ዲዛይን የኔዘር ነው እኔ የኔን ሰዓት ከኔ ሰዓት ገዛ መጣቀማ አችልም የሚባለው ጉዳይ ነው አደገኛ የሚሆነው ከሁሉም በላይና ለዛ ደግሞ እንግዲህ በኢትዮጵያ ውስጥ በአንድ ሀገር ውስጥ ሲደረግ ዋናው ናው ሬጉሌቶሪ ፍሬምወርኩ የፖሊሲ ቀረጻውና የህግ ማዕቀፉ በጣም ወሳኝ ይመስለኛል ና ከዚህ አንጻር የእርስ ቆይታ ምንድነው አሁንስ ቢሆን ቴክኖሎጂካሊ አድቫንስድ የሆኑ የጀነቲክ ኢንጂነሪንጎችን መጠቀም በመጠቀም ያለውን የድሮ የጥንት ኢንዲጂነስ የሆነ ኖሌጅ ማገዝ ይቻላል ወይ ስ ስለዚህ እንደው ሰብሰብ አድርገ ይንገሩን ዶክተር መላኩ አሁን እንግዲህ አሁን በምንነጋገርበት ጊዜ መጀመሪያ የቆጡን አወርዳለሁ ብላ የብብቷን አጣች የሚባለው ነገር ውስጥ እንዳንገባ ነው እኔ ምልኮ እጃችን ላይ መሬት ላይ አሁን ጅን ፑል ውስጥ ያለ ፈልገን ብናገኘ ወዲውኑ ጥቅም ላይ ልናውለው የምንችለው ነገር አለ ያለ ነገርን ኤሎር አድርጎ እሱን ስራ ላይ መዋል የሚቻልበት እንትን አለ ይህን ትተን ሁሉንም ማስተናገድ የሚቻልበት ጊዜ አለ እንዳግባቡ እንግ ጄኔቲካሊ ሞዲፋይድ ማቴሪያል አምጥቶ ከውጭ እዚ ማድረግ ማለት ባስኬት ኬስ እንሆን ማለት ነው ወደፊት ምክንያቱም እነዚህ ሰዎች እኮ ዋዛ አደሉም በብዙ መንገድ እኮ ስንወያይ ቆይተናል ከነዚ ሞንሳንቶ ሰዎች ጋር ሁሉ ተዋይተናል ከዚህ ሄደን ፍሎረንስ ላይም በየቦታው እና እነዚህ በጣም አግሬሲቭ የሆነ ገንዘብ ባጀታቸው ደግሞ እንዲንዳ የህግ ባለሙያቸው ልዩ ምንም ተነጋ እንደልብ እንኳን የምትከራከርባቸው ሰዎች አ እንትናች አደሉ ካምፓኒዎች ደግሞ የተወሳሰቡ ናቸው ከፔትሮሊየም ካምፓኒ ከምኑ ከምኑ ሌላው ሲቢዮን የወርልድ ባንክ በለው ምንም በለው ጋር ሁሉ የሌለ ኮ ግንኙነት የለም እና እሱ እንዳለ ይሁን አሁን እኛ እንዳልኩ ኖቭል ቴክኒክስ የሚያስፈልጉበት ቴክኖሎጂ ያስፈልጋል እሱን የምንጠቀምበት አግባብ ሊኖር ይችላል ለምሳሌ አሁን የእጃችን ላይ ያለው ሰፊውንትን ይሄ በሽታ የሚቋቋም ቅድም ያልኩ አዳፕቲቭ ጂን ኮምፕሌክስ ያልኩት እሱም እኮ አቅም የሚያጣበት ጊዜ እየመጣ ነው ለምን የክላይሜት ቼንጅ አለ አሁን ራዲካል የሆነ ለእሱ ደግሞ ወደት ትልነት ነው ዱር በቀሉ ጋር ዋይልድ ጂን ፑል አለ እሱንም በአንዳንድ ኢኮሎጂካሊ አፕሮፕሬት የሆነ ቦታ ላይ መጠበቅ እና ማንበር አለብን ማሳ ከዛ ጀነቲክ ማቴሪያል አምጥተ ከአሁን ነባሩ ሰብል ላዳቅ ላዳቅል ቤል ላልኩት ካስፈለገ ይቻላል ለዛን ግዴ ኖቭል ቴክኒክ ትጠቀማለ ማለት ነው እንዳስፈላጊነቱ ለምን ማዳቀል ላይ ባሪየር ካለ የሚያቸግር ነገር ካለ እሱን ለማለፍ ጥቅም ላይ ታ እንዲ አይነቱ ነገር ላይ ማተኮሩ ጥሩ ነው ይሄ አምጥተው እዚ ንሞክር ሞንሳንቶ ሞክር የሚሉት ምናምን ሪስኩ ከፍተኛ ነው አንደኛ ደግሞ እኛገር ኮ አየ ነው እዛ ውጭ አሜሪካ ውስጥ ማድረግ ወይም ሌላ ጋር የማይደረገው የለንቡት ሀገሮች እንመላቸው ጋ የአቃታቸውን እዚህ ደከም ያለ ሀገር ላይ እንደው ፈርታይል ግራውንድ እየተፈለገ እየመጣ የሚሞክሩት እንደሆነ እናቃለን እኔ ብዙ ቦታ ላይ አይቻለሁ አፍሪካ ውስጥ በምጓጓዘበት ጊዜ በማሰልጠን በምንም እና እንዲ እንዲህ አይነት ሪስክ አለ እኛ አሁን እዚህ ላይ ሞገቶ ምንድነ በጥንቃቄ ጉዳት አመጣም ተብሎ አሁን ያለውን ትንሽ ጥጥ አይበክልም እንበል እሱ ላይ ገደብ ባለው መልክ መያዙ ምናልባት እንጂ እንግዲህ አለው ሁኔታ ጋራ ሪያሊስቲክ ሆነን መያዙ አስፈላጊ ነው የሚለው ሊያወያይ ይችላል እኔ ግን ብቻል ብቻል እንዲ እንዲ አይነቱ ነገር በአይነካን ጥሩ ነው በጣም ቆንጆ በጣም አመሰግነው ዶክተር መላኩ የመጨረሻ ጥያቄ ያለኝ እሱን አርገን እንግዲህ እንቋጫለን ጉዳዩ ሰፊ ነው ምናልባት በሌላ አጋጣሚ ይሄ ውይይት ለረዥም ጊዜ የሚቀጥል እንደሚሆን ተስፋ አረጋለሁ ስለዚህ ሌላ አድልም ሊኖር ይችላል ነገር ግን እንደሚታወቀው የተፈጥሮ ሁኔታ ድርቅ እና የመሳሰለው አገራችን በዚህ ጉዳይ ተጠቂ የነበረችበት ሁኔታ አለ ስለዚህ ከዚህ አንጻር ምናልባት ቴክኒኮች ካሉ ድርቅን መቋቋም የሚችሉ አዝረእቶችን ማብቀል ይቻላል ወይ ያለ ማድረግ ደግሞ ቴክኒኩን ሳይንሱን መጠቀም ይቻላል ወይ ከሚል አንጻር እንግዲህ ድርቅ መከላከል የሚችሉ ዘሮች እንደዚህ የሚባሉ ነገሮች አሉና ከዚህ አንጻር በእርስ ወይታ ሳይንሱና ቴክኒኩን ቴክኖሎጂን በመጠቀም እንደዚህ የተፈጥሮ ድርቅ እንኳን ቢመጣብን ያን መብቀል የሚችሉ ነገሮች ላይ እንዴት አድርገን ያን መጠቀም እንችላለን እና ከዚህ ጋር ያያይዞ ደግሞ የዚህ የጂኤሞ ጉዳይ ከሀገራችን ነባራዊ ሁኔታ ወይም ደግሞ የተፈጥሮ ከርሰ ምድር የሶይል ቶፖሎጂ እና የመሳሰለው አንጻር እንደ የበለጠ ኢምፓክቱስ ነው የተወሰነውን ጠቅሰውታል እንደው ለመቋጫ እንዲሆን እነዚህን ሁለት ሀሳቦች እንዲያጋሩ እንፈልጌ ነው እንግዲህ እሱ ላይ ነው ኢምፕሊሜንት ማድረግ ይቻላል ወይ የሚለው በእኔ እምነት ፈጽሞ በጣም ከባድ የሆነ ነገር ነው ስራ ላይ ለመዋል እኮሱም አሁን አሜሪካ ላይ ወይም ካናዳ ፕሬሪ ላይ ዩኒፎርም የሆነ ምድረቅ ላይ እዛ ላይ ላውል ማለት እና እንደ ኢትዮጵያ አይነት በአንድ ኪሎ ሜትር በማይሞላ ቦታ ላይ አፈሩም ሆነ የአየሩም ባህሪ ሆነ ሁሉ ነገር ጉራማ ይሌ የሆነበት ቦታ ላይ ዋን ሳይዝ ፊትስ ኦል በሚል አይነት ላልብ ሰው የምትልበት ቦታ አይደለም እንደው ዝም ብሎ የሚቻል ነገር አይደለም ድርቅን ለመቋቋም አንድ ዘር ቢመጣ እኮ ያ ማቴሪያል ጄሞ ማቴሪያል እኮ ዩኒፎርም የሆነ ሀይ ቴክኖሎጂ ሀይ ኢንፑት የሚጠይቅ በብዙ መልኩ ከባድ የሆነ ነገር ነው እሱን አምጥተ ለአንድ ቦታ እንኳን ልጠቀምበት ብትችል ብትል ቀጣይነቱ አጠራጣሪ ነው ብዙ ብዙ እንትኖችን ላይቋቋም ይችላል ያሉን ስትሬስ ብዙ ቦታ ልዘርጋው ላብቅለው ብትል በሰፊው የማይሰራ ነገር ነው እሱ የማይሆን ነገር ነው እና የእኛ ቶፖግራፊም ሆነ የአፈሩም አይነት ተለዋዋጭ ነው በእሱ ላይ አን አምጥተ አንድ ማቴሪያል ልትላችልም። ያለው ነገር ቅድም እንዳልኩት ነው ያለንን ማቴሪያል ፕላስቲሲቲውን እንዳለ ጠብቆ ማለት በአንድ ቦታ ላይ ሳይሆን አንድ ዘርያ ብዙ ቦታ ላይ ብትዘራው የመቀጠል የመብቀል እና የማምረት መቻሉ እሱ ይጠበቃል እንደተጠበቀ ሆኖ በእሱ ላይ ደግሞ እከላ ቢኖር ማጎልበት ያንን ከቻልክ ሳይንቲፊክ ኖሃው ቴክኒክ በመጠቀም ኖቭል ቴክኒክ እዚ ላይ ሊገባ ይችላል እንደ አግባቡ በተለይ ደግሞ ከዱር መቀሉ ወደፊት የሚፈለግበት ጊዜ ይኖራል ለምን አሁኑ ማቴሪያል አሁን እንግዲ ተጽዕኖ እየከበደ ሲሄድ ዱር በቀሉ ደግሞ የተሻለ አዳፕቴሽን ይኖራል ራሱን ወደ ሰብልነት ምልት ለውጦች ይችላል በሄደ ጀነቲክ ዘረመል ደግሞ ከዛ ወስደ እምቢ እንደ ችግር ካለ ማዳቀል ይቻላል ይሄ ሁሉ እኮ ሳይንቲስቱ ብቻውን ላይሰ መስራት የሌለበት ነው ከገበሬው ጋር አብሮ ሊሰራ ይችላል እንበጣም በጣም ግሩም ነው በጣም ይሄ በጣም በጣም ደስ የሚውይይት ነው ሎሬት ዶክተር መልአኩ ወረደ የእርስን ካካበተ ልምዶ ከ ከዛ በላይ ዓመት ውስጥ ያካበቱትን የሳይንስ እንዲሁም ደግሞ ከአርሶ አደሩ ጋር ጠለቅ ብለው የኢንዲጂነስ ኖሌጅን ደሞ ወይም ጥበቡንም አንድ ላይ አዋህደው ከሰሩበት ከሰፊ ልምዶ እንግዲህ አሁን ሰሞኑን ካለው ከዚህ ወሳኝ ጉዳይ አንጻር የእርስን ምሁራዊ እይታ ለማካፈል ፈቃደኛ ስለሆነ አመሰግናለሁ መቼም ከዚህ የተረዳውት ምንድነው ያ ሁለት ሳይድ አለው ሁሌ ስንነጋገር ቆይተናል ጥቅም እንዳለው ሁሉ ደግሞ ከንሰርን ስጋትም አለው ስለዚህ ይሄ ነገር ቀጣይ ውይይት ቀጣይ የባለሙያዎች ውይይት የሁለቱንም ግራ ቀኙን አይተው የሚበጀውን መፍትሄ የሚፈለግበት በጣም በጣም ትልቅ ሀገራዊ ጉዳይ እንደሆነ ነው የሚያሳየው ስለዚህ ሳይንቲስቶችን እንዳቀረብኩት ሁሉ እርሶም ሳይንቲስት ኖት ግን የእርስ ደግሞ እይታ በተለይ ሀገር በመሬት ላይ የወረደ ስራ በጣም ከብዙ አመት ውስጥ ካገኙት አንጻር የእርሱም እይታ በጣም በጣም ወሳኝ እንደሆነ ነው ማምነው ስለዚህ እጅግ እጅግ በጣም አድርጌ በተመልካቾች ስም አመሰግናለሁኝ ዶክተር መላኩ በጣም ነው ማመሰግነት እኔም በጣም ነው የማመሰግነው እንግዲህ የጊዜው ማጠር ነው እንጂ በሰፊ መዋየት እንችላለን እንደዚሁ አጋጣሚ ሲገኝ ዜ የምዘጁ ለያበጣም አመሰግይሄ ነገር ሰፊ ይጠይቃል እርስም በሌሎችም ቦታዎች ላይ ና መንስኤዎች ውስጥ እየገቡ ይህን ነገር መጫዋወቱ ጥሩ ነው በዚህም መድረክ ላይ እንግዲህ ሌሎች ድሎች እንደሚፈጠሩ ተስፋ አርጋለሁ ተመልካቾቻችን የዛሬው ሮግራም ን ይመስል ነበረ ሳምንት ከነበሩት ቀጣይ በሆነ ሁኔ በዚሁ በየሞ ጉዳይና ሁኔታ ነባራዊ ሁኔታ እንግዲ ሰፊ ነገር እንደሚያስፈልግ በማመን ግራቀኝንም ለማየት ፕሮግራም ወደ እናንተ አቅርብ ያለው ብዙ ነገር እንደተማራችሁ አዳዲስ ደግሞ እይታዎችንም እንዳገኛችሁ እና ነገሩ ብዙ መብላላት እንደሚጠይቅ እንደሚያስፈልገው እንደተገነዘባችሁ ተስፋ አረጋለሁ ሳምንት ሌላ እንግዳ ይኖረኛል በጣም ሰፊ የሆነ ደግሞ ጨዋታ የምንጫወትበት እንደ ሀገር በጣም ሁላችንንም የሚያገባን ሁሌስ ይሄ ነገር ይሄ ርዕስ በተወራ ቁጥር ልብት ምታችን የሚጨምርበት አይነት ርዕስ ይሄም የአባይ የውሃ አጠቃቅም የግድቡ ጉዳይ ነው ከዚህ አንጻር በዚህ ሙያ ላይ የተሰማራ አንድ ኢትዮጵያዊ በዚህ በሃይድሮሎጂ እና በውሃ ምህንድስና ዶክተር ዲግሪውን የሰራ በዚህ በትልቅ ከተማ ውስጥ ከውሃ ሀብት ጋር በሀላፊነት የሚሰራ ኢትዮጵያዊን በዚሁ የአባይ ግድብ እንቅስቃሴ ደግሞ በጎ ፈቃድ አንዳንድ ስራዎችን የሚሰራ ኢትዮጵያዊ ባለሙያን ወደ እናንተ አቀርባለሁ አስተያየቶቻቸሁ እንደተለመዱ ጻፉ ይደርሰኛል በስክሪን ላይ በተጻፉት አድራሻዎችን በተጽፉ በሶሻል ሚዲያ ታገኛላችሁ ሳምንት ከሌላ እንግዳይ ጋር እስከምንገናኝ ቸርሰንብቱ